ጤና ይስጥልን ውድ የፋንታዎች የዩቲዩብ ቻናል ተከታታዮች ቤተሰቦች፣ ባላችሁበት ሰላማችሁ ይብዛ። እንደምን አላችሁ? ዛሬ አጠር ያለች ጭውውት ነው ይዤላችሁ የቀረብኩት። ምንድን ነው እንግዲህ፣ እንደሚታወቀው ሁሉም ሰው ወደደም ጠላም የግድ ናቹራል ተፈጥሮ የሆነ ፍላጎቶች አሉት። ከመሰረታዊ እንኳን ብንነሳ መብላት፣ መጠጣት፣ መጠለያ ምናምን የምንላቸው ነገሮች አሉና ሁላችንም ሁሉንም እኩል አንወድም። አንዱን አብላጫ ቦታና ደረጃ እንሰጠዋለን። እኔ የገጠመኝ እንግዲህ አንድ ጓደኛ እያልኩ ነው የምጠራው፣ ልጁን ገኔ ይባላል። እሱ ግን ምግብን ከቤዚክ ኒድ በላይ በጣም በፍላጎት በቃ ያመልክበታል። ምግብን እጅግ በፍቅር ነው የሚወድ ምግብን። እና እኔ አላውቅም እንግዲህ የመጀመሪያው አሁን ጓደኛዬም ቢሆን መጀመሪያ የተዋወቃችን እንግዲህ ስለዚህ በዚህ ዙሪያ ላይ ነው። እንግዲህ ምግብን ሰዎች እንዴት አድርገው ከመውደድ አልፎ እንደሚያመልኩበት የሚያስተምረን ጭውውት ነው። እና ገኔና እኔ የተዋወቅ ነው እኔ በመስሪያ ቤቱ በኩል የምልመላና የቅጥር ኮሚቴ ሆኜ በአንድ ኢንተርቪው ላይ የተገናኘ ነው። እሱ ደግሞ ሊቀጠር መጥቶ ኢንተርቪውን ኮንዳክት ለማድረግ መጥቶ ነው የተገናኘ ነው። እና በኋላ እኛ ያው ቦርማት ኢንጂነሪንግ ውስጥ ስንሰራ እንግዲህ ሲስተር ካምፓኒዎች አሉ። እና ኢንተርቪው ላይ በሚቀርብበት ሰዓት እንግዲህ የራሱን ፕሮፋይል እንዲገልጽ መጀመሪያ ስሙን፣ የት እንደነበረ፣ የት መስሪያ ቤት እንደሰራ ግለጽ ስንለው የሰራበት መስሪያ ቤት አንደኛው እዚህ ሜክሲኮ ጥይት ፋብሪካ ላይ ነው አዲስ አበባ ይላል። ኦ እኔ እጄን አነሳው እና ኦኬ ማይ ፍሬንድ፣ እዛ እንግዲህ አቶ ተክሌን ታውቃቸዋለህ ስለው አይ አላውቃቸውም። ኦኬ የማርኬቲንግ ዲፓርትመንቱን አቶ አለባቸውን ሳታውቅም አልኩት። እንደ መግቢያ እንግዲህ ወደ ዋናው ፍሬ ሀሳብ ከመግባቴ በፊት ስለው አይ እኔ ማናጅመንቱን ሳይሆን እዛ መስሪያ ቤት ላይ እኔ በጣም ደስ የሚለኝና መስሪያ ቤቱን ለረጅም ጊዜ ሳስታውሰው የምኖረው ወተት ይሰጡና ምግብ ይሰጡ ወተት ይሰጡና ምግብ ይሰጡና ምንም አይበላ ነገር ምን ትበሉ ምን ትጠጡ ነው በየደቂቃው የሚሉ እና እኔ በሌላ መስሪያ ቤት እኔ በቃ ባለኝ በቃ ፎሬቨር በላይፍ ታይም የማረሰው ነገር ይሄ ትሪትመንታቸው ነው ይለኛል። ጭራሽ እኛ ልንቀጥረው የፈለግ እንግዲህ በመካኒክ ነው እሱ የሚያወራን በቃ እና ኦኬ ቆይ አልኩኝ እና ከመስመር ልውጣ እና ማይ ፍሬንድ በልጅነት እንደው ቪዥን ምን ይመስላል አልኩት። እንደው ራይህ ምንድን ነበር? እንደው ኦኬ የሆነ ነገር ስለጫረብኝ ከመስመር ወጣሁኝ እና ያን ጥያቄ ጠየቅኩት። እንደሌላው ልጅ ፓይለት ሆናለሁ፣ ኢንጂነር ሆናለሁ፣ ዶክተር ሆናለሁ? ኖ እሱን አላለኝም። እሱ እኔ በልጅነቴ በቃ በልህ አንድ ደረጃ መድረስ አለብኝ ምለው ምንድን ነው ትናንሽ ረዣዥም በቆሎ ነው የሚሸጡልን፣ ግን እሱ አጠግበኝም እና የራስ የሆነ ማሳ ኑሮኝ የመጨረሻው ራዕይ ምንድን ነው? የዛ በምፈልግበት ሰዓት 10ንም 12ንም አምጥቼ እርምት ማድረግ ነው። ጠብሼ የሚበላውን በጥሬ እበላለሁ፣ የሚበላውንም በጥብስ አድርጌ እየቀያየርኩ መብላት ነበረ። ይሄ ነበር የራሴ ፈርም እንዲኖር የነበረ ራዕይ ምናምን ነው። በቃ እኔ ከዛ ላይ በቃ የዚህ ልጅ የመጨረሻው ታርጌቱ በቃ እህልና እህል ብቻ ነው። በቃ የመጨረሻው እንግዲህ የመጨረሻው ቪዥን ብልት ወደ ትችላለህ ሲባል በቆሎ ለመብላት ካለኝ በቃ ይሄ ምግብ ይወዳል የሚል ነገር ፋይናሊ እንግዲህ በሌላ አካዳሚካል ፖቴንሻሉ በጣም ኤክስትራኦርዲናሪ ስለነበር ሌሎች ኤክስፔሪንሱ ምናምን ታየ እና የግድ ምግብ ስለወደደ ተብሎ ሊጣል አይችልም። ገባ መስሪያ ቤቱ በኋላ ጓደኞች መሆን ጀመር ነው በቃ በአንድ እና ይህንንም እያነሳን እየተጫወትን እያለን በጣም በሚገርመው ነገር አዲስ አበባ ስንቀጣጠል
አሁንም የዚህ ምግብ ፍላጎትም በጣም የሚገልጽላችሁ ነገር ለምሳሌ ፒያሳ ሱም ብትቀጥሩት ምን ይለኛል? አንድ ተቀጣጠርንና አንድ የሚያውቃት ጊዮርጊስን ብቻ ነው ሀውልቱ፣ ሀውልቱን ብቻ ጠራለኝ። ኦኬ፣ ከዚያ ከሀውልቱ ወዴት አታውቀውም እንዴ? ስጋ ቤቱ ዝቅ ስትል ትንሽ ወረድ በል ዝቅ ስትል ብዙ ስጋ ቤቶች አሉበት። አይ እኔ እዚህ አካባቢ እኮ ብዙ ሄጄ ስለማላውቅ ሶሪ ምናምን። እሺ እሱን ካላወቅኩ ዝቅ ስትል እጅ የሚያስቆረጥብ ዱለት፣ እሱ ዱለት ብትቀምሰው ድሮ ምናምን። ኧረ እኔ አሁን ያለህበትን ቦታ ነው አሁን ስለምግቡ አይደለም ምናምን። ኦኬ በቃ እሱንም ካልገባህ ዝቅ ስትል እንደዚህ ባቅላባ ባቅላባ ቤት በቃ ማር ዘነብ የሚሉት ባቅላባ ቤት አለ። በቃ ወደ እሱ እሱን እንኳን አታውቅም ምናምን። ኧረ እኔ አላውቅም። ኦኬ እሱን ካላወቅ እሺ፣ ወደ እሱን ካላወቅ ቀጥታ ትወርድና ወደ ቀኝ ስትጣጣ ፍርፍር ቤት አለ። ፍርፍር እሱም ከእሱ ጎን ደግሞ ምልክት የሚሆን ቅቅል ቤት አለ። እኔ ጠቅላላ ይሄ ሰውዬ ሜኑ የሚያረብልኝ ነው መሰለኝ እንጂ የቦታ ጥቆማ አልመሰለኝም። ለካ የእሱ ጂፒኤስ የእሱ ጂፒኤስ ኦልሬዲ ኮኦርዲኔቱ በምንድን ነው በጉግል ኮርዲኔት አይደለም። በቃ እንደዚህ ናቸው። ከአንድ ኤክስ ዋይ ዳይሜንሽኑ በቃ በፍርፍር ቤት ምናምን ነው ለካሱ እና ይህም በዚህ የምግብ ፍቅር ይሄን እየገረመኝ እያለ ደግሞ በጣም በሚገርም ሁኔታ አንድ ጊዜ መኪና ሞተር ሳይክል ይዞ ሲሄድ ደግሞ መኪናው ተገጭ። ያው ቅርበት ስላለ መጀመሪያ ተደወለ። መስሪያ ቤቱን ባርክ አደረግኩ። ቶሎ በሉ በቃ ገኔ ወድቋል በአይሱዙ ጋር ተጋጭቶ ችግር ላይ ነው ምናምን ብዬ ቀውጢ ያደረኩት። በቃ ቀውጢ ሲያደርገው እዛ ብለው መኪና ወደ አስር ሁንን እንዳለ በረን ቦታውን ስለነገረን እንሄዳለን። ኦልሬዲ እሱ እዛ ተዘርሯል፣ እሱ ተዘርሯል፣ ትራፊክ መጥቷል፣ አይሱዙ እንትን ብሏል። አሁን ጭቅጭቁ ምንድን ነው? ገኔ በጣም ግዙፍ ከመሆኑ የተነሳ በጣም ግዙፍ የተነሳ ከተዘረረበትም እንዳይነሳ የተደረገ ምንድን ነው? የአይሱዙ ሹፌር የገጩ አይሱዙ ሹፌር ነው። ፎርዛት ማታ ከትራፊኩ ጋር በህግ አምላክ እያለ ክርክሩ ምንድን ነው? እኔ ከሞተር ሳይክሉ እና አይሱዙ አይደለም መለካት ያለበት። የገጨኝ ሞተር ሳይክሉ ሳይሆን እሱ የገጨኝ፣ ሰውየው የገጨኝ። በዚህ ሰውነቱ ሞተር ሳይክሉ ምን ሚዛን ያነሳል? አይሱዙ ከሞተር ሳይክሉ ጋር ያለው ሳይሆን አይሱዙ ከገኔ ጋር ያለው በዚህ ጭቅጭቅ። ኧረ ትራፊክ ወረ በዓለም ውስጥ ይሄ ክስተት ታይቶ አይታወቅም። ቁስ አካል ከቁስ አካል ጋር ነው እንጂ ሰው ገጨ ተብሎ ጉዝን ነገር እኛ ለክተን አናውቅም። በዚህ ክርክር ላይ ነው የደረሰ። ፋይናሊ የአይሱዙ ሹፌሩ አይደለም የኔን የኔን ጥፋት እናንተ ለማብዛት ፈልጋችሁ ነው እንጂ እኔ ከአይሱዙ በላይ ነው የዚህ ሰውዬ ክብደት፣ እኔ መለካት ያለብ አይሆንም፣ ይሄ ህግን መጣስ ነው ምናምን። በኋላ እኛ ነገሩን አግባብተን ፋይናሊ በቃ አትሊስት ብዙም የተጎዳ ነገር ስለሌለው የተወሰነ ገንዘብ ምናምን እዛው እንዲደራደሩ አድርገን ስንደራደር በቃ በባንክ ቁጥሩን ይስጠኝና በባንክ የባንክ ቡክ ቁጥሩን ይስጠኝና በባንክ ልላክ ምናምን። ከዚያ ገኔ ቀና ይልና እኔ ምን ባንክ ነው ገና ባንክ እጅ እኔ ለራሴ ወያ ለው እንኳን የሚሰጠኝን ብር ያው ፊት ለፊት አንድ ምግብ ቤት አለ፣ ከሱ ላይ አንድ ጊዜ ዳባ አርጎ ይክፈል ይክፈል የምግብ ይክፈል። በኋላ ሰጥ ብር ሊያገኝ የነበረው በ15 ቅቅል ለማውለድ በቃ ሰውየው መረጉድ ይህ ስሌን እንኳን አልበላኝ እንደው እግዚአብሔር አድኖኛል ይልና 15 ቅቅል ተከፈለ። ገኔ ብድግ አቧራውን ጠረግጠረግ አድርጎ አራቱን ቅቅል ቅቅል ይሏችሁ ቅቅል አይደለም አንዱ ቅቅል አራቱን ቅቅል አድርጎ ቀሪውን ማታ እመጣለሁ ነገ እመጣለሁ ማለት ኦልሬዲ ይሄን ነገር ወደ 8 ሰዓት አካባቢ ነው 12 ሰዓት መጣና ሌላውን ጨርስ እና
እና ይሄንን ነገር ከዛ በኋላ እኔ አንዴ በጸና እታመማለሁ። እታመምና ይሄን ነገር እኔ ለባለቤቴም ደግሞ አንድ ገን የሚሉት ጓደኛ አለኝ እና በቃ ያለውን ለምግብ የሚሰጠውን ከበሬታ በደንብ አድርጌ አርቲኩሌት አድርጌ ነግሬያት በጣም ትስቅ ነበር። እና አታውቀውም ፊዚካሊ፣ ግን አንዴ ረሰው ሊጠይቅ መጣ ይላል። በቃ እሱ ነው ለእኔ ደግሞ ማገገሚያ ተብሎ በግ ገና ትኩስ በግ ታርዶ ቤት ገና በቃ የመጀመሪያ ዱለቱ ምናምኑ ምናምኑ ሲሰራሽ ደረሰ። በኋላ እንግዲህ ፐርሰናሊ ስለማታወቅ አንድ ሁለት እንግዲህ መቼም በእኛ ካልቸር የታወቀ ነው፣ ሁለት ሶስት እንጀራ አደረገ። ገና እሷ መለስ ሳተን ጠቅላላ ያለ ሶስት እንጀራ አልኳል። ዱለቱ እሱ ጨረሰው። ከዛ በኋላ ጥብሱ እስከሚደርስ ጊዜ አልሰጣትም። ሲያጣድፋት በኋላ እኔም ሞኝ ነኝ እንዴ ትዝ አለኝ። ኧረ ጠራው ባለቤቴን፣ ባለጠራ ኧረ እባክሽ ኧረ እባክሽ ያገነነው እኮ ነው የሰውዬ ብላ በዛ ኧረ ነው እሷ ለማ ነው እኔም ገርሞ የነበረ ብላ እሷ እሱ ደግሞ ደግሞ እንደው ውጭፎ ደግሞ እንደው ዝም ብለህ ነው እንደው በቃ የሰው እጅራ ትዘጋለህ ብሎ እኔ አላገግም እዚህ ተኝቼ እንድቀር ነው እንዴ? እኔ ለኔ የተባለውን ምግብ እንደገና አንተ ከተቀበለህ በልተህ አንተን ማን ይችላል? መንግስት ያልቻለ እንዴት ብዬ ነው ብለን እና ምንድን ነው ሳይንቲፊካል ትሩዝ አለው። ምንድን ነው እያንዳንዱ ሌቨል ኮንትሮል አለው። ለምሳሌ ወዳችን ስንበላ የበቃይ ምልክት ለብሬን ሰጥቶት ቶሎ ምላሽ በቃ የሚል ነገር በመካከላቸው ወይ ሴንሰሩ ከተበላሸ ወይም የሄደው የሲግናል ፓስ ከተቆረጠ ወይ ይሄ አናሊሲሱ ማይሰራ አይነት ነገር ከሆነ ይሄ ብሬክ ካደረገ መጨረሻ ላይ ይሄ ሲፈነዳ ነው እንጂ ሴንሰሩም ተበላሽቷል። መሙላት አለ መሙላቱን ለብሬን አክት እንዲያደርግ ሌላው አካል አክት እንዲያደርግ ስለማያዝ ይሄ ነገር ይገጥማል። ኖርማሊ ምንድነው እንዲህ ቢገጥማችሁ ከትንም አይደለም ከክፋትም ወይም እንደ የዚህ አይነት ዲስኦርደር ሊኖር ስለሚችል ይሄን እንድንገነዘብ ነው። ቴንክ ዩ ሶ ማች።